እጅግ የተወደዳችሁና የተከበራችሁ የሊድስታር ቴሌቪዥን ተከታታዮችን አድማጮች ጌታችን ኢየሱስ ክርስቶስ በእያላችሁበት ስፍራ እጅግ ይባርካችሁ። ዛሬ ወደ እናንተ አሁን ባለንበት የሰመር ወይም ደግሞ የበጋው ወቅት ነው በአሜሪካን ሀገር በእኛ ሀገር ደግሞ የክረምቱ ወቅት ነው የዝናቡ የእርሻው ጊዜ እንደሆነ አስተውላለሁ። ጌታችን ኢየሱስ ክርስቶስ በዚህ ዝናብ ለምድራችን ገበሬዎች አርሶ አደሮች በረከቱን እንዲያመጣ እንጸልያለን። እዚህ ደግሞ ባለንበት ሞቃት እጅግ በጣም ሞቃታማ ወቅት ነው የኃይለኛው የበረዶ ሰዓት አልፎ አሁን ደግሞ ኃይለኛው ሞቃት ጊዜ መጥቷል። ጌታ መንፈስ ቅዱስ በኢትዮጵያ በነበርኩባቸው ጊዜያት እጅግ አስደናቂ ያገልግሎት የሥራ ጊዜዎች ነበር የሰጠኝ። በሊድስታር ዩኒቨርሲቲ ኮሌጅ ውስጥ ለመጀመሪያ ጊዜ በእግዚአብሔር እርዳታ የLeadStar University International Research Conference ነበር ያዘጋጀነው በኢሊሊ ኢንተርናሽናል ሆቴል ለተማሪዎቻችን ለመንግስት መሪዎች ለነጋዴዎች ለተለያዩ የትምህርት ተቋማት እና ለመንግስት መሪዎች ነበር የተዘጋጀው። በጣም በጣም ብዙ ሰዎች የታደሙበትና የተገለገሉበት ኮንፈረንስ ነው። በዛ ላይ ከመቀሌ ዩኒቨርሲቲ ከአዲስ አበባ ዩኒቨርሲቲ እንዲሁም ደግሞ ከአዋሳ ዩኒቨርሲቲ ከሲቪል ሰርቪስ እና ከዩኒቲ ዩኒቨርሲቲ እንዲሁም ከሪፍት ቫሊ ዩኒቨርሲቲ እና ከተለያዩ የትምህርት ተቋማት ወደ 8 ጥናታዊ ጽሁፎች በሊድስታር ዩኒቨርሲቲ ኮሌጅ አካዳሚክ ኤንድ ሪሰርች ኮንፈረንስ ላይ ተዘጋጅተዋል። ዓለም አቀፍ ተባባሪዎቻችን ከአሽላንድ ዩኒቨርሲቲ ፕሮፌሰር ሬይመንድ ጆክ ጄኮብስ ፕሮፌሰር ኦፍ ማኔጅመንት እሳቸውም የራሳቸውን ፔፐር በኤምቢኤ ዲግሪ ዙሪያ ባደረ በመናደርገው ዝግጅት ላይ ጥናታዊ ጽሁፋቸውን አቅርበው ነበር። በጣም እጅግ የተሳካ እግዚአብሔር የባረከው ጊዜ አሳልፈን ነው የተመለስነው። እንዲሁም ደግሞ በተጨማሪ በመካነ ኢየሱስ በጎስፕል ላይት በተቀባው እግዚአብሔር ቃል እና በሙሉ ወንጌል ቤተክርስቲያን በአራት ዲኖሚኔሽኖች ውስጥ እግዚአብሔርን ቃል ለማካፈል ጊዜ እና እድል እግዚአብሔር ሰጥቶኝ አገልግዬ ነው የተመለስኩት። አሁን በዩናይትድ ስቴትስ እገኛለሁ። ይሄንን መልእክት ወደናንተ ሳቀርብ እግዚአብሔርን እጅግ አከብራለሁ። ዛሬ ከናንተ ጋራ እግዚአብሔርን ቃል የምካፈለው ከመጽሐፍ አስቴር ላይ ትምርትን ማቅረብ ጀምራለሁ። አስቴርን እጅግ ከታናሽና ከዝቅተኛ ቦታ ወደ ከፍተኛ ቦታ እንድትደርስ ያበቃት የመሪነት መርሆች ምንድነው የሚለውን ከመጽሐፍ አስቴር ምዕራፍ 1 እና 2 12 የመሪነት መርሆች ወይም leadership principlesን ከናንተ ጋራ እካፈላለሁ። አስቴር ሴት ልጅ ነች። አስቴር እናትና አባት የሌለች የሌላት ኦርፈን ወይም ደግሞ ደሃ ነች። አስቴር ዘበኛ በሆነው በመርደኪዮስ ቤት ባጎቷ ቤት ያደገች ሰው ያሳደጋት ሴት ነች። አስቴር በብዙ አጋጣሚ ብዙ እድልና ብዙ በሮች ያልተከፈቱላት በሰብአዊነት በhumanity በመተታየበት ጊዜ እጅግ በጣም ብዙ አሳዛኝ ነገሮች በህይወቷ ውስጥ ያለፉና ያሳለፈች ሴት እንደሆነች እንገነዘባለን። ነገር ግን አስቴር ያንን ሁሉ አልፋ ለታላቅ ክብር የበቃች ሰው ነች። እንግዲህ እግዚአብሔር በብዙ ሴቶች እንደተጠቀመ መጽሐፍ ቅዱስ ምስክር ነው። ያስቴር ታሪክ ግን እጅግ ለየት ያለ ታሪክ ነው። በጣም እንደማስተውለው ያስቴር ታሪክ የብዙ የአፍሪካውያን ሴቶች ታሪክ ይመስለኛል። ብዙ ሶሲዮሎጂስቶች ወይም ደግሞ የማህበረሰብ ተመራማሪዎች የአፍሪካ ሴቶች የአፍሪካን አህጉር በጀርባቸው የተሸከሙ ሰዎች ናቸው ይሏቸዋል። የአፍሪካ ሴቶች በጀርባቸው የአፍሪካን ጣጣ መከራ ስቃይ ችግር ሁሉ የተሸከሙ ናቸው እና አስቴር ከነሱ መካከል አንዷ ትመስላለች። ነገር ግን እግዚአብሔር ሲያነሳት ከታናሽ እና እጅግ ዝቅ ካለው ስፍራ ታላቅና እጅግ ከፍ ወዳለው ስፍራ እንደወሰዳት እንመለከታለን። በኢትዮጵያ ታሪክ በጣም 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 ብዙ አስደናቂ ሴቶች አሉ። ታሪካቸው ግን አልተጻፈም። ከጥቂት አመታት በፊት ወደ ኢትዮጵያ በመጣው ጊዜ እቺን መጽሐፍ ገዝቻት አንብቢያት ነበር። ደማቆቹ ጸሃያት ለሊት ትላለች። ደማቆቹ ጸሃያት ለሊት የተጻፈችውም በአቶ ሰለሞን ጥላሁንና በስምረት ገብረ ማርያም ነው። በ2000 ዓመተ ምህረት ቅጽ 1 ይላል።
እና እነዚህ ደማቆቹ እያለ የብዙ የኢትዮጵያውያንን አስደናቂ ወይም ታላላቅ ኢትዮጵያውያንን ታሪክ ይናገራል ከነሱ መካከል ኦኒስሞስ ነሲብ ከንቲባ ገብሩ ደስታ አለቃ ታዬ ገብረ ማርያም አለቃ ኪዳን ወልድ ክፍሌ ነጋድራስ ገብረ ህይወት ባይከዳኝ እያለ ይቀጥል ነገርማሜን ዋይ እነቄስ ጉድና ቱምሳ እያለ እስከ በዓሉ ግርማ እስከ ጸጋዬ ገብረ መድን እያለ ይመጣና ነገር ግን 20 አስደናቂ ኢትዮጵያውያንን ጠቅሶ አንድ ሴት ብቻ በዛው ተካታ ትገኛለች ከ19ኙ አንድ ብቻ ነች ሴት እሷም ደራርቱ ቱሉ ነው እዚህ ውስጥ የተዘገበው ታሪኳ ስለዚህ ምን ያህል የሴቶች መሪነት በሀገራችን ውስጥ የጎላ ስፍራ እንደሌለው የሚያሳይ ነው ይሄ እንግዲህ የሀገራችን እውነታ ብቻ ደግሞ አይደለም በቅርብ ጊዜ በሚዲያ እንደተከታተላችሁት በናይጄሪያ ብዙ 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 አስቸጋሪ ነገሮች በሴቶች ላይ እየደረሰ እንዳለ አንብበናል ሰምተናል አስተውለናል እነዚህን ሴቶች በማይበት ጊዜ እጅግ በጣም አዝነ ነበር በተለይ በናይጄሪያ ውስጥ የደረሰውን መከራ በሴቶች ላይ እነዚህ ሴቶች ቦኮ ሐራም የሚባለው ድርጅት ወደ 200 ልጃገረዶችን ከአዳሪ ትምህርት ቤት አፍሶ እንደወሰደ ሊሸጣቸው ወደ ካሜሩን እንዳሻገራቸው እና ብዙ የናይጄሪያ ሴኩሪቲ ፎርስስ እሱን ፐነትሬት አድርገው ለማስለቀቅ እንደሞከሩ እና የአሜሪካን ጦር ሰራዊትም እንዲሁም የተለያዩ የአውሮፓ ጦር ሰራዊት ናይጄሪያን ለመርዳት እንደሄዱ እንመለከታለን ይሄ ሁሉ ዘመቻ ይሄ ሁሉ ግርግር ለምንድን ነው ሴቶች የምዕራቡን ዓለም ዕውቀትና ምርምር ትምህርት ማግኘት ስተት ነው ወንጀል ነው የሚል የቦኮ ሐራም ንቅናቄ ትምህርት ስላለ ነው ይህ እንግዲህ በኃይል በጉልበት በሰይፍ በጦር ወጣ እንጂ ሴቶች መማር የለባቸውም ማደግ የለባቸውም መሪ መሆን የለባቸውም በታላላቅ ኃላፊነት ስፍራ መድረስ የለባቸውም የሚል እምነት በሰፊው የአፍሪካውያን ስነ ልቦና ሰርጾ ቦታ የያዘ እውነትና እምነት ነው ነገር ግን መጽሐፍ ቅዱሳችንን በምንመለከትበት ጊዜ እንደ አስቴር ያሉ እንደ ሩት ያሉ እንደ ኤልሳቤጥ ያሉ እንደ ማርያም ያሉ እንደ ሳራ እንደ ራሄል እንደ አቢጊያ ያሉ በጣም ታላላቅ አምሮ ያላቸው እንደ ሊዲያ እንደነ ዲቦራ ያሉ በእስራኤል ታሪክ ውስጥ አንኳር ቦታ የነበራቸው እንዲያውም ብዙ ጊዜ በመናገርበት ጊዜ 12ቱ የቃል ኪዳን ምሰሶዎች እላቸዋለሁ 12ቱ የቃል ኪዳን ምሰሶዎች ሳራን ርብቃን ራሄልን እነ ዮካብድን የሙሴን እናት እነ ሚርያም የፈርዖን ልጅ ሴት ልጅ እንዲሁም ደግሞ የግብጽ አዋላጆች እነዚህ ሁሉ ለእግዚአብሔር ቃል ኪዳን ያደረጉት አስተዋጽኦ ቀላል አይደለም ራአብ ሴተኛ አዳሪዋ ራአብ የከነአን ሴተኛ አዳሪ እነ ሩት ሞአባይቱ ሩት እነ አቢጊያ ባለ አምሮዋ ሴት እነዚህ ያበረከቱት ታላላቅ አስተዋጽኦ ነው በእስራኤል ታሪክ ውስጥ ወደር የማይገኝለት አሌ ሊባሉ የማይችሉ ሊናቁ የማይችሉ ታላላቅ አስተዋጽኦን ያደረጉ ሴት መሪዎች ናቸው እንግዲህ አስቴር ሴት መሪ ትሁን እንጂ ፕሪንሲፕሉ ወይም ደግሞ ከሷ የምንማረው የሊደርሺፕ መርሆ በሁሉም ለሁሉም ዜጋ ለሁሉም ጾታ የሚሆን እንደሆነ በግልጽ ማየት እንችላለን ዛሬ ከእናንተ ጋር ባጭሩ ልካፈል የምፈልገው ስለ አስቴር አስተዳደግ ነው አስቴር ስለ አስተዳደጓ ሰው በቤቱ መሪን እንዴት ማሳደግ ይችላል ቅርብ ጊዜ በዚህ የአሜሪካን መሪዎች ወይም የአሜሪካን ፕሬዝደንቶች እንዴት አሳደጓቸው እናቶቻቸው የሚል ጥናታዊ ጽሑፍ ተዘጋጅቶ ቀርቦ ነበር አንድ መጽሐፍ ታትሞ ነበር ከ ኒክሰን ጀምሮ እስከ ሬገን እስከ ካርተር እስከ ቡሽ እስከ ክሊንተን ያሉ መሪዎችን እናቶቻቸው እነዚህን ለመሪነት ብቁ እንዲሆኑ እንዴት አሳደጓቸው raising up a leader የሚል ከነ ኬነዲ ፋሚሊ እንኳን ሳይቀር የተተነተነበት መጽሐፍ ነው እንዴት ነው በቤታችን ያሉ ልጆች ያስጠጋናቸውም ያሳደግናቸውም የወለድናቸውም በኃላፊነታችንና በጣሪያችን ስር ያሉ ልጆችን ለመሪነት እንዴት ልናበቃቸው እንችላለን የሚለውን አንድ
አንዳንድ እውነታዎች ከመጽሐፍ አስቴር ምዕራፍ 2 ላይ ከእናንተ ጋር ለመካፈል ሞክራለሁ። መጽሐፍ አስቴር ምዕራፍ 2 ቁጥር 6 7 እና 8 ያስቴርን አስተዳደግ ያሳያል። እስቲ ከቁጥር 5 ጀምሮ ያለውን ላምብብላችሁ። እንደዚህ ይላል፣ አንድ አይሁዳዊ የቄስ ልጅ የሰሚያ የኢያር ልጅ መርደክዮስ የሚባል ቢንያማዊ በሱሳ ግንብ ነበረ። እርሱም የባቢሎን ንጉስ ናቡከደነጾር ከማረካቸው ከይሁዳ ንጉስ ከኢኮንያን ከተማረኩት ምርኮኞች ጋር ከኢየሩሳሌም የተማረከ ነበረ። አባትና እናትም አልነበራትምና ያጎቱ ልጅ ሀደሳ የተባለችውን አስቴርን አሳድጎ ነበር። ቆንጆይቱም የተዋበችና መልከ መልካም ነበረች። አባቷና እናቷም ከሞቱ በኋላ መርደክዮስ እንደ ልጁ አድርጎ ወስዷት ነበር ይላል። በጌታ በኢየሱስ ክርስቶስም ዛሬ የማካፍለው ቃል ለብዙ ሺዎችና ለሚሊዮኖች መነሳት ምክንያት እንዲሆን ጸልያለሁ በኢየሱስ ስም አሜን። እንግዲህ መርደክዮስ አስቴርን አሳደጋት። እንዴት ነው ያሳደጋት? 7 የአስተዳደግ መርሆች። አንደኛው አካላዊ እንክብካቤ። አካላዊ እንክብካቤ በአካል ጠንክራ ቁመናዋ፣ መልኳ፣ ውበቷ ወጣ እንዲል እንዲመቻት ማሳደግ የመጀመሪያ አካላዊ ብቃት ነው። ቢሮዬ ውስጥ መጽሐፉን ረስቼ ወጣሁ እንጂ ክቡር አቶ አማኑኤል አብርሃም የቀድሞ የኢትዮጵያ አምባሳደር በለንደን፣ በሮም፣ በኒው ዴሊ፣ በኢንዲያ እንዲሁም ደግሞ የኢትዮጵያ የማዕድን ሚኒስትር፣ የሀገር አስተዳደር ሚኒስትር፣ የፖስታ ሚኒስትር እና እንዲሁም ደግሞ የትምህርት ሚኒስትር ሆነው ያገለገሉ ታላቅ የኢትዮጵያ ባለውለታ ናቸው። ከዛም በተጨማሪ የኢትዮጵያን ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የ22 ዓመት ፕሬዚደንት ነበሩ። እኚህ አባትን ለ40 ሰዓት በቴሌቪዥን ኢንተርቪው አድርጌያቸው ነበረ። በቪዲዮ አንድ ነገር ነገሩኝ ስለ አስተዳደጋቸው። አባቴ አብርሃም አሉ፣ በልጅነቴ ለእኔ ብቻ ላም ገዝቶ አሳልቦ ወተት ያጠጣኝ ነበር አሉ። ጠዋትና ማታ ወተት ጠጣ ነበር እስከ ዛሬ ድረስ። ይኸው እነሆ 100 ዓመት ሞልቷቸዋል። ከዓይናቸው መድከም ሌላ ሙሉ ጤንነታቸው እስካሁን የተጠበቀ ነው። ሐኪም ይሄዳለሁ እመረመራለሁ፣ ምንም እንደሌለኝ ይነግረኛል፣ ምንም ነገር እንደሌለኝ ይነግረኛል አሉ። ጤነኛ ሙሉ የአካል ብቃት ያላቸው። ስለ አስተዳደጋቸው በሚናገሩበት ጊዜ እከክ እንዳይዘኝ፣ ጉንፋን እንዳይዘኝ፣ የብርድ በሽታ እንዳይዘኝ፣ ብዙ አይነት ችግሮች እንዳይዙኝ ሁልጊዜ ትኩስ ወተት፣ የታለበ ትኩስ ወተት እንድጠጣ ጠዋትና ማታ የራሴን ላም ገዛልኝ አሉ። ምንም አይነት ድህነት ቢኖር ለልጆች የሚደረገው እንክብካቤ የሚቀጥሉትን ትውልድ መሪዎች ለማፍራት የመጀመሪያው ቤዚክ ፕሪንሲፕል ነው። ይሄ አማኙም ያደርገዋል፣ የማያምነውም ያደርገዋል፣ በጌታ ያለም ያደርገዋል፣ ከጌታ ውጭ ያለም ያደርገዋል። ይሄ የማንኛውም ቤተሰባዊ ዜግነት ነው። የተመጣጠነ ምግብ ማብላት፣ ጤንነታቸው የተጠበቀ፣ የአእምሮ ጤንነታቸው የተጠበቀ። ሁልጊዜ ወተት ለመግዛት ወደ ሱፐር ማርኬት ወይም ወደ ግሮሰሪ በምንሄድበት ጊዜ ከቤተሰቤ ጋር ልጄ ወተት የት እንዳለ ያውቃል። ሁልጊዜ ወደዛ መሮጥ ይወዳል እና እንግዲህ አማራጩ ብዙ ነው እና እኛ በምንኖርበት አገር አንድ ወተት ግን አለ። ኦርጋኒክ ወተት ነው። ኦሜጋ 3 የሚባል ደግሞ አለበት። ለአእምሮ ጥሩ ነው ይባላል። ኦሜጋ ያለው ወተት ነው ለአእምሮ፣ አእምሮን ለማዳበር ጥሩ ነው ይላል። የግድ ለልጆቻችን አእምሮ መዳበር ማሰብ እጅግ ወሳኝ ነገር ነው። የመጀመሪያው የአካል እንክብካቤ ለአካል ብቃት የሚደረገው ወሳኝ ነጥብ ነው። ጥሩ ቦታ ማስተኛት፣ ጥሩ ምግብ ማብላት፣ ማስጠናት፣ የታጠቡ ልብሶች ማልበስ፣ ንጽህናቸውን መጠበቅ፣ አካላዊ ብቃት አድርጎ ማሳደግ፣ ይሄ የመጀመሪያው ከመርደክዮስ የምንማረው ነው። ሁለተኛው መርደክዮስ ይቺ ሴት ወይም አስቴር የሌላት ነገር ግልጽ ነው። ሀገር የላትም። የራሷ የሆነ ዜግነት ወይም ደግሞ የዜግነት ክብር የላትም። ስደተኛ ነች። እንዲሁም ደግሞ ስደተኛ ብቻ ሳይሆን ከስደትም አልፎ በግዞት ከሚኖሩ ሕዝብ መካከል ነች። ከዛም በተጨማሪ 2 ጊዜ
እናትና አባት የላትም እናትና አባት የላትም ይላል መጽሐፍ ቅዱስ በአይሁዶች የስነ ጽሑፍ ዘይቤ ወይም የስነ ጽሑፍ ህግ literary rules ወይም ደግሞ literary structure ላይ በአይሁዶች የስነ ጽሑፍ ህግጋት አንድ ወሳኝ ነጥብ አለ እሱ ምንድነው ብላችሁ ብትጠይቁኝ አይሁዶች አንድን ቃል ሲደጋግሙ ያ የተደጋገመው ቃል የዛ አንቀጽ የዛ አረፍተ ነገር ወይም ደግሞ የዛ ሀረግ ዋነኛው መልእክቱ ነው ስለዚህ በዚህ ስፍራ እናትና አባት እንደሌላት በአንክሮ የተቀመጠ ነገር ነው እሺ አባትና እናት የላትም ነገር ግን ምን አላት ምን አላት ውበት አላት ይላል መልከ መልካም ነበረች ይላል ቆንጆ ነበረች ይላል ስለ አስቴር ማንነት በእነዚህ ሶስት በተደጋጋሚ ቃላት ነው የሌላት እናትና አባት ነው ያላት ግን መልክ ነው ቁንጅና ነው በጎና የሚማርክ ቁመና ነው መቼም በኢትዮጵያ አባባል ሳይደግስ አይጣላም ይባላልና እግዚአብሔር ለእያንዳንዱ ሰው በማንኛውም አይነት ችግር ውስጥ ቢኖር ለእያንዳንዱ ሰው እግዚአብሔር ያዘጋጀው ነገር አለ ለእያንዳንዱ ሰው ታላቁ ግኝት ወይም ደግሞ the biggest discovery is discovering your own gift ሰው የተሰጠውን ስጦታ በሚያገኝበት ጊዜ ያንን ስጦታ ያገኘ ዳይመንድ ካገኘ ይበልጣል ወርቅ ካገኘ ይበልጣል በእያንዳንዱ የሰው ህይወት ውስጥ እግዚአብሔር ያስቀመጠው እጅግ አስደናቂ የሆነ ስጦታ አለ እግዚአብሔር የተመሰገነ ይሁን ያ በሚገለጥበት ጊዜ እስቲ ተመልከቱ እነ ደራርቱ ቱሉ እነ ጥሩነሽ ዲባባ እነ ገለቴ ቡርቃ እነ የመሳሰሉት ሯጮችና ኃይሌ ገብረስላሴ እየሮጡ በአለም ዳርቻ ወይም ደግሞ በአለም መድረኮች የኢትዮጵያን ባንዲራ ከፍ ሲያደርጉ ሲደምቁ ስጦታቸውን ስለተጠቀሙ ነው በስጦታቸው የተጠቀሙ ሰዎች በእግር ኳስ ሜዳ ይሁን በሩጫ ሜዳ ይሁን በሳይንስ ይሁን በአግሪካልቸር ይሁን በስብከት ይሁን በዝማሬ ይሁን በአናጺነት ይሁን በግንበኝነት በነጋዴነት በእርሻ በማንኛውም ስፍራ ሰው የተሰጠውን ስጦታ ከውስጡ ፈልቅቆ አውጥቶ ያንን ስጦታ አሳድጎና አዳብሮ ከተጠቀመበት የማይደርስበት ምንም ነገር የለም በእያንዳንዱ ሰው ውስጥ ደግሞ እግዚአብሔር ያስቀመጠው አንድ ነገር አለ በጣም ልቤን የነካ ቅርብ ጊዜ ወደ ኢትዮጵያ በመጣው ጊዜ አንድ በጣም የማከብረውና የምወደውን ወንድም ሄጄ ጎበኘሁት ይህ ወንድም አለማየሁ ድነግዴ ይባላል አለማየሁ ድነግዴ በጣም የምወዳቸው የተከበሩ አባታችን የቄስ ተስፋዬ ድነግዴ ወንድም ነው አለማየሁ ድነግዴ በደረሰበት የአካል ጉዳት ለብዙ አመታት ዊልቸር ላይ የተቀመጠ ሰው ነው ነገር ግን እጁም እግሩም ወገቡም ብዙ አይነት ችግር ቢኖረው አእምሮው ግን በጣም ብሩህ ነው አንደበቱም በጣም ርቱ ነው የሚናገራቸው የሚያስባቸው አስተሳሰቦች እጅግ በጣም ከፍተኛ ናቸው ከአሜሪካን ሀገር ሄጄ እሱ በሚኖርበት ቤት ገብቼ ከሱ ጋር ቆሎና ቡና ጠጥቼ በመጫወትበት ጊዜ ልዩ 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 የሆነ ነገር በውስጤ ፈጠረ ልዩ አክብሮትና ፍቅር ለካ የአካል ብቃት ለሰው ልጅ ሁሉ ነገር አይደለም ሰው የአካል ብቃት ባይኖርም የስነ ልቦናና የአእምሮ ብስለት እግዚአብሔር ከሰጠው ያ የሰጠውን ከተጠቀመ የማይደርስበት የማያደርገው ነገር የለም አቶ አለማየሁ ዛጉጭ ብሎ መጽሐፍ ቅዱስ ያነባል ሰዎች ያማክራል ስልኩ ቢዚ ነው ቤቱ ቢዚ ነው እጅግ ደስ ይላል በጣም እግዚአብሔርን አከበርኩት ከዛ በኋላ እንኳን ተመልሼ ለሊት በጸሎቴ እንደገና አመጣው በህልሜም እንደገና ደገመው እግዚአብሔር በሱ ሰው ህይወት ብዙ ነካኝ ወንድሞቼ እና እህቶቼ ሆይ ሰው እናትና አባት ላይኖረው ይችላል ገንዘብ ላይኖረው ይችላል ጤና ላይኖረው ይችላል የተመቻቸ የኑሮ ሁኔታ ላይኖረው ይችላል በውስጡ ግን እግዚአብሔር በእያንዳንዱ በሰባቱም ቢሊዮን የዓለም ህዝብ ውስጥ እግዚአብሔር ያስቀመጠው ልዩ ስጦታ አለ ያንን ስጦታ ሰው ፈልቅቆ አውጥቶ ሲጠቀምበት ዓለምን ያስደምመዋል በእንግሊዝ ሀገር ውስጥ ይመስለኛል በጣም ስለ ሰዎች ታሌንት በሚነገርበት ጊዜ አንዲት ሴት
በዘፈን ታለንቷ እንዴት እንደተገለጠችና ዓለምን እንዳስደመመች ትዚላቻል አስቴር ውበት ነበራት ቆንጆ ነበረች መልከ መልካም ነበረች ይሄንን መርደኪዮስ በውስጧ ስላየ ኮተኮተው እየተናገረ አዳበረው ውበቷን ነገራት መልከ መልካምነቷን ነገራት መልካም ቁመና እንዳላት ነገራት በጣም የሚያሳዝነኝ ብዙ ወንዶች በአገራችን ለህቶቻቸው ለናቶቻቸው ለልጆቻቸው ለሚስቶቻቸው ውብ መሆናቸውን አይናገሩም ከዛ የተነሳ በጣም የሚያዝኑና ዲፕሬስድ ሴቶች አንሃፒ ሴቶች በጣም ብዙ ናቸው ወገኖቼ ሆይ መጽሐፍ ቅዱስ በሰሉማጢስ አንደበት ማሊ ማሊ ላይ እንደዚህ ትላለች ጥቁር ነኝ ግን ውብ ነኝ ትላለች ወንድሜ እህቴ እግዚአብሔር ባንተ ውስጥ ያስቀመጠ የከበረ ነገር አለ አንድ እጅ ያለው በራይ ይሄ እጅ ከሰዎች ልቦናና አምሮ ላይ አፈር ይጠርጋል በውስጥ የተቀበረው ሰዎች የቀበሩት ሁኔታ የቀበረው መረሳት የቀበረው መገፋት የቀበረው በቃ ንቀት የቀበረው ስድብ የቀበረው ያ ግሳጼ የቀበረው በውስጥ እግዚአብሔር ያስቀመጠው ዳይመንድ የሚገለጥበት የሚሸጥበት የምትከብርበት ጊዜ አሁን መጥቷል ክብር ለእግዚአብሔር ይሁን ሃሌሉያ ሶስተኛው እንደዚህ ይላል እንደ ልጁ አሳደጋት ይላል እንደ ልጁ አድርጎ ወስዷት ነበር ይላል እንደ ልጁ ማለት ፍቅር ያሳያት ነበር ያቅፋት ነበር ይስማት ነበር ይንከባከባት ነበር ያባትና የልጅ የናትና የልጅ ፍቅር ወሳኝ ነው በቤቱ የናቱና ያባቱን ፍቅር ያልጠገበ ልጅ ፍቅር ፍለጋ ብዙ አጉል ቦታዎች ይሄዳል በአሜሪካን ሀገር እናቶችና አባቶች ለልጆች ብዙ ጊዜ ስለሌላቸው ልጆች ፍቅር ፍለጋ ብዙ ነገር ውስጥ ይገባሉ ሐሺሽ ውስጥ ዳንስ ውስጥ አጉል አለባበስ ውስጥ አጉል ድርጊት ውስጥ አጉል ጓደኝነት ውስጥ መጥፎ ትዳር ውስጥ በቃ ብዙ ነገር ውስጥ ይገባሉ ምክንያቱም ውስጣቸው በልጅነት የረካ አምሮና ስነ ልቦና ስለሌለው ነው ወንድሞቼ እናቶቼ በቤተሰብ ዙሪያ ያለው የፍቅር ግለት ከፍተኛ ከሆነ ሰው ፍቅር ፍለጋ የትም አይሄድም እግዚአብሔር የተመሰገነ ይሁን አራተኛው እግዚአብሔር በመርደኪዮስ ለአስቴር ያደረገላት አንዱ ነገር ስለ ኮንፊደንስ ነው በራስ መተማመን ይሄ ኮንፊደንስ የሚለው ከላቲን ቃል የመጣ ነው ኮንፊደንስ ነው የአፍሪካውያን ኮንፊደንስ አሁን በጣም እያደገ ነው ቅርብ ጊዜ ከኢትዮጵያ ስመለስ ይህንን መጽሔት አነብ ነበረ አፍሪካ ሪፖርት የሚል የአፍሪካ ኮንፊደንስ እንዴት እያደገ እንዳለ ከብራዚል ጋራ ከቻይና ጋራ ከኢንዲያ ጋራ ከራሻ ጋራ ከዩናይትድ ስቴትስ ጋራ አፍሪካ ትሬድ መጀመሯ ከብራዚል ጋር እንኳን ወደ 5-6 እጥፍ ነው ያደገው የአፍሪካ የኢኮኖሚ ትስስር በጣም የሚገርምና የሚያስደንቅ ዘመን ነው ለአፍሪካ ኮንፊደንስ በራስ መተማመን አስቴር ስለ ውበቷ ስለሚነገራት በውበቷ ትተማመን ነበር ሜካፕ አልፈለገችም ሽቶ አልፈለገችም ምንም ነገር አልፈለገችም በውበቷ በአምላኳ ትተማመን ነበር ይህንን ሁለቱን ደግሞ ያደረገላት መርደኪዮስ ነው አስቴር ሆይ በአምላክሽ ተማመኚ አስቴር ሆይ አምላክሽ በሰጠሽ በውበትሽ ተማመኚ እያለ ስላሳደጋት አስቴር ከ127 አገር ከመጡ ቆነጃጅት ጋር ብትወዳደርም ለአንዲት ሰከንድ እንደምታሸንፍ አልተጠራጠረችም ብትጠራጠር ኖሮ ውድድሩ ውስጥ ማትገባም ነበር እናት አባት የሌለው ሀገር ባንዲራ ክብር የሌለው ድንበር የሌለው ዜግነት የሌለው ግዞተኛ በውድድር ውስጥ አይገባም ኮንፊደንስ ከሌለው መርደኪዮስ በአስቴር ላይ አስቴር በአምላኳ ላይ ኮንፊደንስ ስላላቸው ውድድር ውስጥ ገባች በአሸናፊነት ወጣች ኮንፊደንሷን በውስጧ ያዳበረው የትም ቦታ ብትሄጂ ታሸንፊያለሽ የበላይ እንጂ የበታች አይደለሽም ራስ እንጂ ጭራ አይደለሽም ፊት እንጂ ኋላ አይደለሽም እያለ ያሳደጋት ውድ አጎቷ መርደኪዮስ ስላለ በየትኛውም መድረክ ላይ ኮንፊደንስ ይሰማት ነበር ሌላ በማንነቷ እንዳታፍር ነገራት በአይሁድነቷ
ዛሬ ግዞት ውስጥ ብንኖርም ከሀገራችን ብንሰደድና ብንፈናቀልም ዛሬ አባትና እናት ባይኖርሽም በድህነት የሰው ዘበኛ ብንሆንም የአብርሃም ዘር ነን። የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ቃል ኪዳኑን ያስታውሳል። የቃል ኪዳን ልጆች ነን። እግዚአብሔር በእኛ ላይ ፍቅር አለው። ታቦት ለኛ ነው የተሰጠው። ቃል ኪዳን ለኛ ነው የተሰጠው። እግዚአብሔር በጣቱ በአስር ትእዛዝ ፈርሞልናል። እኛ እስራኤላውያን ነን። እኛ የእስራኤል ልጆች ነን። እንደ አይኑ ብለን ይጠብቀናል እያለ በውስጧ የእስራኤላዊ የአይሁዳዊ ማንነትን ጠንከር አድርጎ ይነግራታል። ወገኖቼ ሆይ ወላጆች በልጆች ውስጥ የማንነት ኩራት ሊያስቀምጡ ይገባል። ሰው በማንነቱ መኩራት አለበት። ጥቁር የሚናቅበት ዘመን ነበር። ዛሬ ጥቁር የአሜሪካን ፕሬዚደንት ሆኗል። ወንድሞቼና እህቶቼ ነጭ እንኳን ነጭን የሚጠላበት ኤሪያን ዘር እንደ ጀርመን ዘር ንጹህ ካልሆነ የተጨፈጨፉበት እነ ቼኮስሎቫኪያ፣ እነ ቡልጋሪያ፣ እነ ቤልጅየም፣ እነ ደች የተጨፈጨፉበት ዘመን ነበር። እነ ፈረንሳይ ቅኝ ግዛት የተያዙበት ዘመን ነበረ በጀርመን ስር። ያ ሁሉ ዘመን ደግሞ አለፈ። ኦሮሞው፣ ጉራጌው፣ ትግሬው፣ ቡሩንዲው፣ ሁቱ፣ የፈለገው ኮንሶው፣ አማራው፣ ማንኛውም ዘር በማንነቱ ሊኮራ ይገባል። እግዚአብሔር የተመሰገነ ይሁን። ሌላኛው ለሷ የሰጣት ነገር የመጨረሻው ስለ መስዋዕትነት ነው ያስተማራት። ሲያሳድጋት ለምታምኝበት የከበረ ነገር እግዚአብሔር ላስቀመጠው እውነት አንቺ ዝም ብቲ መዳን ከሌላ ቦታ ይመጣል። ላንቺና ለቤትሽ ግን ወየው። መስዋዕትነትን አስተማራት። የመሪ ማንነቱ ለመስዋዕትነት ዝግጁነቱ ነው። የመሪ ወሳኝ ቁልፍ the backbone of leadership is the commitment for sacrifice። ይህንን ሰባት ነጥቦች አድርጎ ተንከባክቦ ታላቅ የአይሁድ ሴት መሪ እግዚአብሔር በመርደኪዮስ በኩል አዘጋጀ። አምናለሁ አንድ ቀን ደማቆቹ ከሚባሉ የኢትዮጵያ መጻፍት 50% ሴቶች 50% ወንዶች እንደሚሆኑ። እግዚአብሔር ለዛ ቀን ያብቃን። በፊት እንዳልኩት የአፍሪካ ሴቶች በጀርባቸው አፍሪካን ይሸከማሉ ተብሎ በብዙ ቦታ ተጽፏል። የአፍሪካን ሸክም ከጀርባቸው እናንሳ። የአፍሪካን ክብር አክሊል አድርገን እንጫነላቸው። እህቶቻችን፣ ሚስቶቻችን፣ ሴት ልጆቻችን፣ እናቶቻችን፣ ሴት አያቶቻችን ከውርደት ከዝቅታ ወደ ክብር የሚመጡበት ዘመን አሁን መጥቷል። እግዚአብሔር በዚህ ቃል እንደባረካችሁ አምናለሁ። በጣም እንደምወዳችሁ እናንተም ታውቃላችሁ። በሚቀጥለው ፕሮግራም እስክንገናኝ ደህና ሰንብቱልኝ።